አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ሰላም ነኝ አልሐምዱሊላህ። በመጀመሪያ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ተጋብዛችኋል። እንዲሁም ነባር ሆናችሁ ላይክ፣ ሼር እያደረጋችሁ ለምታበረታቱኝ ውድ የቻናሌ ቤተሰቦች ምስጋና ከልብ ነው እያልኩ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮዬ ናስርንና ፋሲካን ከሶሻል ሚዲያ ሊያግዷቸው ያሰቡ ሰዎችንና እንዲሁም ደግሞ አብርሽ ቄራው አፍቃሪውን ፕራንክ አድርጓታል። እሱን አዝናኝ ቪዲዮና አስተማሪ ቪዲዮ እስከ መጨረሻው ለማየት ሞክሩ። አብራችሁ ይቆዩ። እስኪ የአብርሽና የብርዬን ፕራንክ አብረን እንየው እና እንመለሳለን። እስኪ አሁን ጀምር። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማምጀ ዩ ሲሪየስ አውቀም ሆን ያለበት ይህን ልታሰማኝ ነው? በቃ አሁን ጀምር። ጀምሪ ስልሽ እኮ ነው የምትጀምሪው። እየሳቅሽ ስለሆነ እኮ አቋቁም የሆነው ልጀምር። ጀምር በይኝ። አውቀሽ ነዋ። ጀምር በይኝ። ለምን እዚህ ጋር ልክ ቁጥሩ ሲመጣ አንቺ ትጀምሪያለሽ? ያለ ጀምሪ እኮ አልኩ። ጀምር በይኝ እንጂ ዝም ብለሽ ነው እንደ አሁን ጀምሪ። የምር ጀምር በይኝ። አውቀሽ ነው አሙድ የምትይዥው። ጀምር በይኝ እኮ አልኩሽ። ጀምር ስትይኝ ያኔ እኔ ፕሌይ ስለው እዚህ ጋር መቁጠር ይጀምራል። ያለ በመድኃኒዓለም እሺ፣ ላቁሙ። ኦኬ፣ ከምር ሲሪየስሊ ድምፁ እንደመሞከር እኮ ነው። እኛ አስጠጊው ድምፅ ካፍሽ ያለ በይኛ። ጀምር ጀምር በይኛ። አይ ከምር ጀምሩ ነበር። ወይኔ እሺ፣ ውድ ቻናል ቤተሰቦች እንግዲህ ፕራንኩን እንዳያችሁት ነው። ደጋግሜ ሳየው እንኳ በጣም እስቃለሁኝ እና በጣም አዝናይ ፕራንክ ነበረ። እሷ ሞክራለሁ እያለች ነው፣ እሱ ግን ቪዲዮ እየቀረጸ 10 ጊዜ ጀምር እያለ ያጀምራታል ማለት ነው። ከዛም ሌላ ብዙ ቪዲዮዎች እንዳሉ ተናግራለች። ቪዲዮ ራይ ራሱ የመጀመሪያችሁ እንዳልሆነ ያስታውቃል። ብዙ አርክሟታል እንደዛ እያለ ማለት ነው። እና ይሄ ነገር ደግሞ ዩቱበር ስንሆን በነገራችን ላይ ያው የእሷ ፕራንክ ስለሆነ ነው እንጂ የብርዬ ብዙዎቻችን ላይ ያጋጥመናል። ይሄ ቪዲዮ ሳይ እኔ ምን አስታወስኩኝ፣ ልጄ እንደዚህ ቪዲዮ እየሰራሁ እያለ አሰላሙ አለይኩም ምናምን ብዬ በዚህ ጋር ትመጣና እልፍ ትላለች። ደግሞ አጠፋለሁ መልሼ ደግሞ እንደገና ፕላይ ብዬ ደግሞ ቪዲዮውን ስጀምር ደግሞ ወይ ማማ ትለኛለች፣ ደግሞ መልሼ አጠፋለሁ፣ ወይ ደግሞ መዳሞቻችን ይጠሩና እና ቪዲዮ ዩቱብ ላይ ቪዲዮ ስንሰራ እንደዚህ ዘው ብለን 10 ደቂቃ አይደለም የምንሰራው። ብዙ ጊዜ እየጀመርን የምናቋረጥበት ሰዓት አለና ያንን ነገር ነው ያስታወሰኝ ማለት ነው። ወይ ስልካችን ይሞላል፣ ወይ ሰማችን አይሰራም፣ ወይ መብራት አለ አይደል፣ እንደዛ አይነት ነገር ይጠፋልና። እንደውም አንዳንድ ሰው ቲክቶክ ላይ ምናምን የሆነ ነገር አይቼ ነበር እና ቪዲዮ እየሰሩ እያለ ዝንቢቱ ዝትመጣለች፣ ደግሞ መልሰው እሺ ይሉና መልሰው ይጀምራሉ፣ ደግሞ በዚህ ስትመጣ ቪዲዮን ያቋረጡታል። እና እንደ አይነት ነገር ያው ብዙዎቻችን ቪዲዮ ስንሰራ በተለይ መዳም ቤት ብዙ ጊዜ መዳምም እየጠራች የምታቋርጠን ልጆች ይኖራል እና እሱን ነገር አስታውሶኛል። እና ያው እንግዲህ ብርዬና አብርሽ ደግሞ በዚህ ሁኔታ ሳያችሁ በጣም ደስ ብሎኛል። የእውነት ነው የምላችሁ፣ ባለፈውም ፕራንክ አድርጓታል ምግብ ምናምን እየተመገበች እና በጣም ደስ የሚሉ ልጆች ናቸው። የእውነት መቼም እኛ ሰው ስንባል የምናጋባውም የምናፋታውም እኛው ነን። ያው ስለ እነሱ ከእነሱ በላይ የሚያውቅ የለም። ግን የእውነት ነው የምላችሁ ብርዬና አብርሽ ቢጋቡ በጣም ደስ የሚሉ ነገር ይመስለኛል፣ ለእኔ ሳስበው። እኔ ብርዬም በጣም በፊት ነው የማውቃት እና በጣም እወዳታለሁ። ወላሂ ከሶሻል ሚዲያ ላይ ከማይቀያየሩ ሰዎች አንድ አይነት ማንነት ካላቸው እኔ እንጃ። ብርዬ በቃ የማትቀየር ልጅ ብርዬ ናት፣ ብርሃን ሚዲያ ማለት ነው። በጣም ነው መወዳት እውነት ለመናገር እና
እንግዲህ ድሮ ጀምሬ ነው ማቃት። ወላሂ ግን አንድ አይነት ማንነት ይዛ የምትጓዝ ልጅ ነች። እና አብርሽ ቄራው እንግዲህ ብርዬ አመለጠችው ማለት የእውነት ከሰረ ሀቂቃ ማለት ነው። በእርግጥ ብርሽ ምንም አይነት ነገር የለንም ከአብርሽ ጋር ምናምን ብላለይ፣ ግን ዛሬ ባይኖርም ነገ የሚፈጠረው ነገር አናቅም። እና እንደኔ ቢጋቡ በጣም ደስ ይላል። የእውነት የሚዋደዱ ከሆነ ከልባቸው፣ እሷም የሚያግዳት እሱም የሚያግደው ነገር ከሌለ ቢጋቡ በጣም ደስ የሚሉ ልጆች ይመስለኛል። የሁለታቸውን መልካምነት ጥግ ድረስ ነው። በተለይ ብርሃን ሚዲያ ማግባት መታደል ነው ለእኔ ማለት ነው። አብርሽ ሰምተሃል፣ እንዳታመልጥህ። ሌላው ደግሞ ወደ ፋሲካና ናስር ጉዳይ ስገባ እንግዲህ ፋሲካና ናስር ላይቭ ሲገቡ ብዙዎቻቸው እንያ ከሶሻል ሚዲያ ልታግዷቸው፣ አብረው እንዳይሰሩ ልታደርጓቸው የምትሞክሩ ብዙ ልጆች አላችሁ። እሱም ላይቭ በሚገቡ ሰዓት ከአድናቆታችሁ ወይም ደግሞ አወቅን ከማለትም ሊሆን ይችላል ብዙ ነገር እየታዘብን ነው ኮሜንት ላይ ማለት ነው። ምንድነው ባልሽን ዳሪኝ፣ ሁለተኛ ዳሪን፣ ባልሽ ያምራል፣ ባልሽን ወድጆ ዋለሁ ባልሽን፣ በጣም ወላሂ ያለንበት ጊዜ በጣም ቋቅ እስኪል ድረስ እንጃ። ስለ ሴቶች አሁን ልክ እያለፋችሁ ነው ሀቂቃ ማለት ነው። ያንን ነገር በምትጽፉ ሰዓት ፋሲካ ምናልባች ባሏ እንዳነብባት ላትፈልግ ትችላለች። አዎ ከአሁንም በፊት የሆነች ልጅ ለፋሲካ ደውላ ባልሽ ኢማን አለውና እባክሽን ሁለተኛ ሚስት ዳሪኝ፣ ሁለተኛ ሚስት መደረብ እፈልጋለሁ ብላት ፋሲካን ጠይቃ እሱን ጠይቂው ብላታለች። እናስርን ጠይቂው እሺ ካለች ነው የመለሰችላት መልስ። ግን ከፋሲካ አንደበት እንደሰማነው ከሆነ ያንን ነገር ለናስር ሪካርዱን አላሰማችሁም። ይሄ ነገር ለምን ትዳሯን እንደሚበጠብጥባት ስለምታውቅ፣ ሁለተኛ ባል ዳሩኝ ማለት የሰው ቤት እንደሚበትን ወይም ደግሞ የባሏን ባህሪ እንደሚቀይር እንዴት ማሰብ ያቅታችኋል? የሰው ትዳር አፍረሳችሁ እናንተ ገና ጸባይ ያለው ወንድ አገኘን ብላችሁ ናስርን ይሄን ያክል ሳታውቁት፣ ገና በሚዲያ ነው የምታውቁት፣ ትክክለኛ ማንነቱን የምታውቁት ነገር የለም። ገና ለገና አሁን በሶስት ወር በአራት ወር ውስጥ ናስርን በሶሻል ሚዲያ አየን ብለን ናስርን ዳሪ ማለት ምን ማለት ነው? አረ በፈጣሪ ፈጣሪን ፍሩ፣ ክብራችሁን ሀያ ይኑራችሁ። ወላሂ እኛ ዩቱበሮችን ትላላችሁ እንጂ አንዳንድ ኮሜንታተሮች የነቀላችሁት እናንተ ናችሁ። አንዳንድ ጊዜ ከረሱል ሚስት ጋር ሁለተኛ ሚስት ማግባት ይቻላል ብላችሁ ከረሱል ጋር ታገናኙታላችሁ። የአሁን ወንዶች ከረሱል ጋር ይገናኛሉ? ረሱል እኮ ሀቅን ይጠብቃሉ፣ የሴቶችን ሀቅ። ምናልባት ይሄ ናስር ሶስት አራት ሁለት ቢያገባ ምን ያክል ሀቃችሁን እንደሚጠብቅ እርግጠኛ ሆናችሁ ነው ባልሽ እንዳሪ ነው የምትሉት? ሁለተኛ ሴቶች ከረሱል ሚስት ጋር የሚመሳሰል ነገር ይኖራቸዋል ብላችሁ ካስባላችሁ አሁን ያለንበት ዘመንና ከረሱል ካለው ዘመን ለምን ታገናኙታላችሁ? እኔ እውነት ለመናገር አሁን በሶሻል ሚዲያ አይተነው ሁለተኛ አግብተን ባል ይሆነናል ብላችሁ ሳይሆን እርግጠኛ ነኝ ወይ ትዳሯን ለመበተን በፌክ አካውንት የመጣችው ወይ ደግሞ ናስር ሶሻል ሚዲያ ላይ እንዳይመጣ የምታደርጉ ሴቶች ናቸው። ምክንያቱም ናስር ጋር መታ እንደ አይነት ኮሜንት ስትጽፉ ናስር እንዳነበው አትፈልግም። አፊያ ማለት ነው። የዛን ሰዓት ቻው ሳትለን የምትወጣበት ሰዓት አለ። ባለፈው ስድብ ምናምን እየጻፋችው ስለ አፊያ ናስር እንዳያነበው ብላ አጸያፊ ስድቦችን እንዳያነብ ይናደዳል ብላ ከላይ ብላይ ወጣች። ትናንትና ደግሞ ናስር እንዳልን ባልሽ እንዳሪን እንደዛ ሀል በይን እያላችሁ ስትጽፉ ከላይቭ ላይ አስወጣችኋት ማለት ነው እንዴ? ከመቼ ወዲህ ነው የሰው ቤት አፍርሱ? የእውነት እናንተ ወንድ ካስፈለጋችሁ፣ የእውነት እናንተ ወንድ ከፈለጋችሁ፣ ባል ከፈለጋችሁ ኮሜንት ላይ የሰው ትዳር እየበጠበጣችሁ ሁለተኛ ዳሪን ከምትሉ ለምንድን ነው ወደ አላህ እጃችሁን ዘርግታችሁ ለምንድን ነው ባል እንዲሰጣችሁ የማትለምኑት? ሀቂቃ ይሄንን ስል ብዙ ኮሜንታተሮች ሳትሆኑ በቁጥር አብዛኛው ኮሜንታተሮች ግን ተናደውባችኋል። እንዴት ነው? ምን ያክል ብትነቅሉ ነው? ምን ያክል ሀያ ብታጡ ነው የሰው ኮሜንት ላይ የሄዳችሁ ባልሽን ወደድ ነው ባልሽን ዳሬን? የምር ነው የምላችሁ። ፋሲካ ወይም አንዲት ሴት ብትጠፋ ከሶሻል ሚዲያ እንኳንም ጠፋሽ ነው የምትሉት፣ እንኳንም ጠፋሽ። ግን ናስር ሲጠፋ ናስር ናፈቀን፣ ናስር የት ነው፣ ናስር አልመጣም ወይ? በጣም ነው ያለንበት ጊዜ ወላሂ እያስፈራ ያለው። እኔ በፊት ባላችሁን ደብቁ፣ ባላችሁን ሶሻል ሚዲያ ላታውጡ ሲባል በጣም ነበር የሚገርመኝ። እንዴ ማናት ሴት ደፍራ ባልን ልታገባ የምትችለው? ከዛ አልፎ ደግሞ በፊት ሴት ልጅን ደብቁ ነበር የሚባለው፣ ሴት ልጅን ደብቁ እንዳትወሰድባችሁ። በአሁኑ ሰዓት ላይ ግን ተቃራኒ ሆኖ ሚስት እንደፈለገ ትሆን ባል ደግሞ ይደበቅ።
በቃ አንቁ አረጋቸዋቸው ወንዶችን ማለት ነው። ሴትን በራሳችን ጊዜ አረከስ ነው፣ ወንዶችን ደግሞ በራሳችን ጊዜ እንዲከበሩ አደረግናቸው። ሴቶች ደብቁ ነው እንጂ በአሁኑ ሰዓት ወንዶቻችሁን ደብቁ ነው እንጂ ሴቶቻችሁን ደብቁ የሚል ኮሜንትም ሆነ አስተያየትም ሰምቼ አላውቅም። እንደዚህ በአሁኑ ሰዓት ይህን ያክል ወንድ የጠፋበት ሰዓት አይደለም። ወንድ አለ፣ አልሐምዱሊላ ወንድ አልጠፋም። ግን ለምንድን ነው ሴትን አረከሰን ወንዶችን ደብቁ ደብቁ እንድንል የምታደርጉን? የራሳችሁ ስራ። እንደዚህ ወንድ ሲወጡ አግባኝ፣ ሁለተኛ ደርበኝ፣ ባልሽን እንዳትሰረቂ፣ ሶሻል ሚዲያ ላይ አታውጪ ምናምን በይ የምትሉት ነገር ወላሂ በጣም አሁን ላይ ደግሞ በጣም ኦቨር እየነካ ነውና በጣም ያስጠላል። የሰውን ትዳር አፍርሳችሁ ለእናንተ መቼም ቢሆን ባል ሊሆናችሁም አይችልም። እናንተ ደግሞ አውቃችሁም የእሷን ትዳር ለመበጥበጥ ወይም ባህሪው እንዲቀይር ወይም ከዩቱብ እንዲጠፋ የምታደርጉም ሰዎች ልትሆኑ ትችላላችሁ እንጂ የእውነት እኔ ትክክለኛ ጭንቅላት ካላችሁ እኔ እንጃ በሶሻል ሚዲያ ጌታችሁት በደንብ የማታውቁትን ወንድ ሁለተኛ እንዲያገባችሁ ፈልጋችሁ አይመስለኝም። ይሄን ያክል የነቀልንም አይመስለኝም። ይሄን ያክል እኔ እንጃ ጊዜው የተቀየረ ዘመኑ እንዴ! ወንድ ሊመጠየቅ እኮ ቀረበ። አሁን ዛ ቲክቶክም ላይ ስትሄዱ አግባኝ፣ ታምራለህ፣ ምናምን እንደዚህና፣ ኧረ በፈጣሪ ኧረ ራሳችሁን እንዴ! ቢያንስ እኛ እኮ ለብር ብለን እንኳ ሶሻል ሚዲያ ብንሰራ የእውነት እንደዚህ ወንድን ለወንድ ልጅ ዝቅ ብለንና በየሄርንበት አመርከ ቆንጆና አግባኝ እባክህ እያልን እየተለማመጥን አይደለም። እና ሴቶች ራሳችሁን ጠብቁ፣ አታሰድቡን፣ ወላሂ አታሰድቡን። ወንድ ልጅ ራሱ ፈልጓችሁ አግብራችሁ ዝቅ ብሎ ሲመጣ እንጂ እናንተ ስትዋረዱለት፣ እናንተ ዝቅ ብላችሁ እንደዚህ ስትሆኑለት አክብሮ ሚስታ ያረጋችሁም ወንድ በራሱ ፈልጎ ሲመጣ ነው። እና በጣም ያስጠላል ያለንበት ጊዜ። እና በዚህ ምክንያት እንዴት ነው አሁን ፋሲካ መልሳ ወደ ሶሻል ሚዲያ ባሏ ጋር የምትመለስ አይመስለኝም። እንደ አይነት ኮሜንት የሚያሳስቧት ከሆነ እርግጠኛ ነኝ ከናስር ጋር ደግማ እኔ እንጃ። አንዳንዱ ሰው ግድ የለውም ማለት ባል አይሄድም ወይም ምን ያመጣሉ ብሎ የሚያስብ ሰው አለ። አንዳንዱ ሰው ደግሞ ባሉ እንደ አይነት ኮሜንት እንዲያነቡበት የማትፈልግ ሴት ትኖራለች። እና አሁን ፋሲካን የሚያሳስበኝ ጭራሽ ከሶሻል ሚዲያ ባሏን እንድታጠፋ እንድትደብቅ እያደረጋችሁ በማን በሴቶች ምክንያት አዑዝ ቢላ ያለንበት ጊዜ ወላሂ ያስፈራል። አለኩላህል ጥንቃቄ ብታደርጉላለሁ። ዛዛ አላብዛባችሁ። ይህን ይመስላል።